አፍታ ቆይታ ወስደን ተመለሰናል። አሁንም ውይይታችን እንደቀጠለ ነው። ኦኬ እሺ እጅግ በጣም አመሰግናለሁ። አቶ ታደሰ የብራዩ ከተማ መሬት አስተዳደርና አጠቃቀም ጽህፈት ቤት አላፊ፣ እስቲ ቀደም አቶ ሰለሞን በተወሰነ መልኩ ያነሱትን አንድ ነገር ያው ቀጥታ እርሶንም ስለሚመለከት እርሶን ተቋም እናንሳ። ይሄ መሬት ወስደው ወደ ስራ ያልገቡ ሰዎች አሉ፣ ባለሀብቶች አሉ የሚል ነገር አለ። ከኢንቨስተሮቹ ደግሞ በአንድ በኩል የሚነሳው ምንድነው፣ በተለጠጠ መንገድ ከዚህ በፊት በነበረ አሰራር እጅግ በጣም ሰፊ መሬት ወስደው ይበል የሚያሰኝ ስራ ያልሰሩ በመሬት ደግሞ አጥተው የተቀመጡ አይነት ሰዎች ደግሞ ባለሀብቶች አሉ የሚል ነገር ተነስተዋልና፣ የመጀመሪያዎቹን ተቆጣጥሮ ወደ ሪትም ከማስገባት አንጻር፣ ለሁለተኛ ደግሞ ከማመጣጠን አንጻር ምን እየሰራችሁ ነው? ተነሱት ሶስቱም አይነት እንትን ሰራር አለ። እነተም ወስዶ ያለም አሉ፣ በቁጥር ቀድም አነሳ ነው። እንደዛም ደግሞ ገና ያለም አሉት ግንባታ ላይ ያሉ አሉ። ሌላው ደግሞ ግንባታ ላይ ያሉት የሚሆን ገንብተው ወደ ምርት ተገቡትም ተጨማሪ መረቶችን አስፋፍቶ ያዙበት ሁኔታ አለ። አዲስ ጥያቄ መሚያነሱ ደግሞ አዳዲስ ፕሮጀክቶችም አሉ። ቀደም እንዳነሳሁት ወደ 300 የሚሆን አዳዲስ ፕሮጀክቶች ጥያቄ ቀርቧል። ነገር ግን እኛ የነበረበት ያለው ሁኔታ አንደኛ ይበልጥ ባለሀብቱን ማብረታት ስራ ነው። ከዚህ በፊትም የተደረገ ያለው አሁንም የተደረገ ለወደፊትም የሚደረገው በተቻለ መጠን ግንባታ ጨርሶ ወደ ስራ ገቡት አንዳንድ ወደዳቸውን ነገር የመደገፍ ሁኔታ ነው። በተለይ የተወሰነ ግላፊ ከያዙ የመረተ ተቃቀሙ የሚደግፋቸው ከሆነና ምርታማነታቸው ከተረጋገጠ ተጨማሪ ፕሮጀክት ማስፋፋ ከጠየቁ በህጉ መሰረት እንስተናገድ ሆናል። የራሱ ስታንዳርድ ስላለው በዛ መንገድ ይታየላቸዋል። ነገር ግን ሳለሙ መጀመሪያ ወሰዱትን ሳደሙ ተጨማሪ የያዙት ጥናቱ በተወሰነ ደረጃ ያለቃል። ያ በየደረጃ ባለው ባለስልጣን ወይ ስልጣን ላለው አካል አቅርበን ውሳኔ የምናሰጥበት ይሆናል። ብዙዎቹ ወደ ማለቅ ደረጃ ስለሆነ ነገር ግን እነዚህ ወደ 300 የሚሆኑት ፕሮጀክቶች ማስተናገድ ቀድም እንዳነሳሁት አቅርቦቱና ፍላጎቱ ማመጣጠን መክበዱ አይቀርም። ለምን መጀመሪያም ብዙ ተሰጥቷል፣ ሁለተኛ ያለው መረት ውስን ነው። አሁን ያለ ነው በእጃችን ያለው ለተመረጡ ፕሮጀክቶችና በጣም አዋጭ ለሆኑት በማኑፋክቸሪንግ ላይ አተኮረና በትክክል ለሀገሪቷም ለአካባቢውም ጥቅም ላሰጥ የሚችል ወይ ደግሞ ለውጪ ምንዛሪም ሊያስገኝ የሚችል ፕሮጀክቶች ላይ ትኩረት አድርገን በእጃችን ያለው መረት እናስተላልፋለን ማለት ለቅድ ይዘናል። በ2012 ግን አብዛኛዎቹ መስተናገድ የማይችሉት በመረት እጦት መሆኑን አውቀው ወደ ሌሎች ከተሞች እና አካባቢዎች ወደ ኢንቨስት ማድረግ አለባቸው። የምስተናገደው ግን እኛ ጋር መስተናገድ አለበት እምነት አለን። ይሄን በ2012 ትርፍ ያዙትም ይሁን አዲስ ጥያቄ ያቀረቡትንም መልስ ወደ አንድ ውሳኔ ላይ እንደርሳና እምነት አለን። ነገር ግን አስፋ ግንባታ ጀምሮ ያልጨረሱት ካልጨረሱ በህጉ መሰረት ይበልጥ አብራታትን እንደጨረሱ ማድረግ ነው። አብራታትን የማይጨርሱ ከሆነ ደግሞ በህጉ መሰረት ውሉን ማቋረጥ ነው የሚሆነው። ውሉን ካቋረጥን ግንባታ ከጀመሩ ትንሽ ቢሮክራሲው እንዳይበዛ ነው እኛ ስጋት። ቶሎ ወደ ሌላ ለማስተላለፍ ለዛኛው ከተረ ውሉ ከተቋረጠበት ሰውዬ ጋር ወይ ባለሀብቱ ጋር ንብረቱ ገመትና ካሳ ከፈላል ይላልኩ። ስለዚህ ነዛ አይነት ቢሮክራሲ ውስጥ ከመግባት አብራታትን እንደጨረሱ ማድረግ ከቅም በላይ ከሆነ ግን ወደዛ በመዳችን ግድ ይሆናል። እንደው ምናልባት ግልጽ እንዲያደርጉልኝ፣ ይሄ ማብራታት የሚለው ነገር እንዴት ነው የሚገለጸው? ማለት አሁን እዚህ አዲስ አበባ ከተማ ላይ
ላለፉት 20 አመታት አንድ አከባቢ አጥሮ የተቀመጡ ምንም ያልሰሩበት ሰዎች አሉ። መቼ መንግስት የተረከባቸው ማለት ነው። ማበረታታት በምን ይገለጻል? ምን ያህል ጊዜ ይወስዳል? የማበረታታት የሚባለው ከዛስ ወደ እርምጃ ለመግባት ምን ያህል ጊዜ ይፈልጋል? እስቲ እሱ በህጉ መሰረት ከን አብዛኞቹ ይቀማሉ። እውነቱን መነጋገር ጥሩ ስለማይሆን ነገር ግን እንደነው ከዚህ በፊትም እርምጃ ተወስዷል። ለምሳሌ ወደ 34 ባለ ሀብቶች አሁንም ሁላቸው ተቋርጧል። ወደ 21 ሄክታር ወደ ካዘና መልሰናል። ምረቱን ወደ ምረት ካዘና ተመልሷል። ግን ግንባታ ከጀመሩ ከማቋረጥ ማብረታታቱ ይሻላል እንዲጨርሱ። ያም ሆኖ ግን ምንም ለውጥ ማሳዩ ከሆነ በሁሉ መሰረት ሁላቸው ቋርጣል። አሁን እርምጃ እየተወሰደ አይደለም እየተወሰደም ነው። ወደ 34 ባለ ሀብት ተቋርጧል። ሁሉ ወደ 21 ሄክታር ቀምተናል። ለአልሚው አሳልፈን የሰጠነም አለ። የቀረውም ደግሞ በቅርቡ ተላልፋለ መልምነት አለኝ። አሁንም ቢሆን ካለው አጠቃላይ ሁኔታ ነው የምናየው። አስተዳደር ሲባል አመራርነት ትንሽ ህጉ ላይ በተጻፈው ብቻ ምንድ ከሆነ በአንድ ቀን ሁሉንም ማቋረጥ ይችላል። ግን አጠቃላይ ተጠውለነተን አግራውነተን እንመለከታለን። ተጨባጭ ባላብቱን ያጋጠመው ችግር ይታያል። የሱም ማቀመና እንቅስቃሴም ይታያል። ሁሉ ታሳቢ ተደርጎ ነው መጀመር ወሰደው። በዛ ደረጃ የተወሰነው 34 አቋርጥናል፣ ወደ 1 አስገብተናል። ከሁን በኋላም ደግሞ በዛ መት ተጠንኗሉ። እነዛ ደግሞ በዛ መት ለውጥ ካልታየባቸው እርምጃው ይከተላል። ለምድመት አለኝ ምንድነው አመሰግናለሁ። ለማንሳት የፈለኩት ጥያቄ በርግጥ በተወሰነ መልኩ ተመልሷል። አሁን ኢንቨስተሮቹ ሲያነሱ የብራዩን ከተማ የሚያንኳኩ ኢንቨስተሮች በደጅ አሉ። ግን ሰፋፊ መሬት አስቀድሞ ስለተያዘ የመሬት እጥረትም ተፈጥሯል። ባንድ ወቁ እናንተም ማትክዱት ሁኔታ ነው ይሄኛው ሁኔታና እንደው ሀገርን ለመለወጥ ራስም ለመለወጥ የሚለፉ ባለሀብቶች እንዳሉ ይታወቃል። በብዛት አንዳንድ ግን አልፈው ለምሳሌ መሬት ይወስዳሉ። በመሬቱ ላይ የተወሰነች ነገር ነካነካ አድርገው መሰረት አውጥተው ከባንክ ብድር ይበደራሉ። ባንክ ሲያበድር የውጭ ምንዛሬ ጠይቆ ያበድርም፣ ከሀገር ውስጥ ገንዘብ ነው የሚያበድረው። ያን ገንዘብ ሌላ ቢዝነስ ያራራጡበት ያኛውን ቦታ ግን አይድል አድርገው የሚያስቀምጡ ባለሀብቶች አሉ። ይሄኛውን ነገር ከመለየት አንጻር ትኩረት ተሰጥቶታል ወይስ ይሄኛውን የሚለውን እግረ መንገድ ለማንሳት ብዬ ነበር። ትክክል። በተለይ በጥናት ላይ የተደገፈ ነገር ነው አንደኛ ማካሄድ አለብን። አሁን ራሱ ሁለት ግሩፕ ጥናቱን ያካሄደ ነው ተሰማርተው። ያ ጥናት ካለቀ በኋላ ለማናጅመንት ተቀርባል። ከዛ ምን ማድረግ እንዳለብን እዛ ላይ ቆመን ምን ወስነው ይሆናል። ክትትልም ይደረጋል፣ ድጋፍም ይደረግላቸዋል። በዚህ ዙሪያ ደግሞ ቀደም እንዳነሳው መስረት ብቻ አውጥተው የመጠፉ ከባንክ ጋር አያይዘው የመጠፉት እንዴት አርገን ልንድበት እንችላለን ብለው ጥናቱ መስረት አርገን ምንድበት ይሆናል እንጂ አብዛኞቹ ወደ ስራ ቢገቡ አሁንም ደግሞ ቀላል የሚባሉ ደግሞ ግንባታ ላይ እንዳለ ብናቀም የተወሰኑ ደግሞ ችግር አለባቸው አሉ። የተጠንቶ ለሌላው ማስተማሪያ ስለሚሆን ምረቱም ደግሞ ዝም ብሎ መቀመስ ለለበት ወደ ሌላ ልማት ለአልሚ ባደ ሀብት ማስተላለፍ ስላለብን እነዚህ ጥናቶች ከተጠናቀቁ በኋላ ቀጥለን የምንወስደው እርምጃ ይኖራል ምልምነት አለ። እስቲ ወደ ባለሀብቶቹ ልምጣና ተመሰሰይ ጥያቄ ላንሳላችሁ። ኦልሞስት ሰዓታችንም እየተገባደደ በመሆኑ የአሁን እናንተ ስንሰራ የስራችን ላይ ይሄ ነገር ድጋፍ ቢደረግልን የተሻለ ውጤት እናመጣለን፣ ከተማዋንም እንጠቅማለን የምትሉት ነገር ከንቲባውም የመሬት አስተዳደርም ስላሉ እስቲ ቀጥታ እዚህ መናገር ትችላላችሁ። ሁለተኛው ነገር እንደ ባለሀብትስ እናንተ ቡራዩን ከተማ በምን መንገድ ተጠቅማችኋል? ምን ለማለት ፈልጌ ነው? ለምሳሌ ሆቴል ገነባችሁ፣ ሆቴል እየገባ ሰው ይስተናገዳል። ሲስተናገድ በነጻ አይደለም፣ በገንዘብ ከፍሎ ነው የሚስተናገደው። ከፍሎ ከሚስተናገድበት ባለፈ ማህበራዊ አስተዋጽኦ፣ ለምሳሌ የውስጥ ለውስጥ መንገድን ለከተማው ህዝብ አበርክታችኋል ወይ? ተባብራችሁ አንድ ላይ ህብረት ፈጥራችሁ የባለሀብቶች በቅንጅት ለህዝቡ ያደረጋችሁት የተጠቀማችሁት ነገር አለ ወይስ ከህዝቡ እየተጠቀማችሁ ነው ያላችሁት? እሱ ላይ እኛ ቆይተናል እዛ አንድ 5 6 አመት ቅድም እንዳልኩ
600 700 ባላፕቶች አሉ። አሁን ትልክ ስብሰባ ቢጠራቁ ከብሎዩ ከተማ ባላፕት ብሎ የሚወጣ 200 ሰው 150 ሰው ከዚያ ይበልጥ። ይሄን ደግሞ ሁሉንም ባላፕት ጠርቶ ማስተዋወቅና አካባቢው ለማት እንድንሰራ የሚያርጉን እነሱ ናቸው እንጂ እኛ እናቃቸው ሁሉንም ማለት ነው። ቅድም እነሱ እንዳሉት የዛሬ 10 አመት ግቢውን አጥሮ እዛው 8 አመት 7 አመት የቆዩ ሰዎች አሉ። ዛሬ ደግሞ አሁን ከዚህ ከ300 ሰው ገና አዲስ እንትን ኢንቨስት ሊያደርጉ የመጡ ሰዎች ነው። በጣም ስራ የሚሰሩ ሊኖሩ ይችላሉ። እነሱም ቦታ አጥቶ ነው እነሱ ሁሉም ሰውን የተወሰኑ ሰዎች ማለት ነው። እነሱ እኛን መታበር የሚችሉት ባላፕቶችን በሙሉ ማስተዋወቅ። የአካባቢ መንገድም ቢሆን እኮ እነሱ ካላስገደዱ እኛን ላይሰሙ ይችላሉ። ምክንያቱም የሚያስገድዳቸው ነገር ከሌለ ማለት ነው። ቦታው እዛ ቁጭ ይላል። ሌላ አማራጭ ቅድም እንዳልከው ሌላ ስራ ውስጥ እያሉ ቦታውን ብቻ ይዞ ለማቀመጥ። ስለዚህ አሁንም እነሱ ማረጋል በቁሉን ያቡካ ባላፕቶችን በሙሉ ሰብስቦ የግድ እንደ ግዳጅ ሰጥቶ ያካባቢ ሊማታ ላይ እነሱ ካላስተዋቁ መቼም ሊንገፋው። እሺ በጣም አመሰግናለሁ። እንደው የምታስተላልፉትስ መልእክት ማለት ቢስተካከልልን የምትሉት ነገር የተሻለ ስራ ለመስራት ማነቆ የሆነ እነዚህ ነገሮች አሉ ይስተካከልልን የምትሉት ነገር አለ? የለም። እሺ እንግዲህ በድጋሚ አመሰግናለሁ። ምንድነው መንግስት ብቻው የሚሰራ ስራ የለም። ያው ይታወቃል ህዝብ አብሮ መደጋገፍ ሲኖር ነው ለውጥ የሚመጣው። ምን ሰራችሁ ለአካባቢያችሁ ለሚለው ነገር መንገድ ሰርተናል። እንደ ቶፕ 1,500,000 አካባቢ የሚሆን አውጥተን ያው አስተዳደሩም የመሬት አስተዳደሩም ከንቲባውም ያውቃሉ አካባቢ ጥበቃም ያውቃል እዚህ ከኛ ጋር ነው ያለው። ምንድነው አትክልቱንም የተባለውን ተክለናል። አሁንም ስቲል እየተከለን ያለነው አላቆምንም። አንዳንድ አስተዋጽኦ ከተማውን የሚጠቅም ነገር ስንጠየቅም ከተማው ጎን ቆመን እያገዘን እንደሆነ የሚታወቅ ነገር ነው። መንገዱንም እንደተባለው ሰርተናል። ለአካባቢው ማህበረሰብም ከምናመርተው ውሃ ላይ ውሃ እንሰጣለን እና ከአካባቢው ጋራ ተስማምተን እየሰራን ያለ ነው ለማለት ነው። እሺ እጅግ በጣም አመሰግናለሁ። ቢስተካከል የሚሉት ነገር አለ? እኔም አጠቃላይ ስለሆነ አዎ ቢስተካከል የሚለው ነገር መተባበሩ አሁን የተያዘው እቅድ ጥሩ ነው። ማኔጅመንቱ በጥሩ ሁኔታ እየሰሩ ናቸው። ቡራዩ ላይ ያለው አሁን በቲም የሚሰሩት ነገር ጥሩ ነገር እያየን ነው። መጥቶ መጠየቅም ተጀምሯል። ያም የሚያበረታታ ነገር ነው። ከዚህ በፊት ሄደም ለማተሰማው ነገር ሊኖር ይችላል። አሁን ግን መጥቶ ሲጠይቅ ትንሽ ሞቲቬት ያደርጋል። ደስ የሚል ነገር ይታያል። ይሄንን መቀጠል አለባቸው። የኛ ሰው ትንሽ በሰራ ቁጥር የሚቆመው ነገር አለና ኮሽ ባለ ቁጥር ከሚተኮስ ያው ተሯሩጠን ተጋግዘን የበለጠ መስራት እንችላለን በሚል እነሱም የያዙትን አላማ ይዘው እኛንም እያበረታቱ አሁን ከተማ አስተዳደር መሬት አስተዳደሩ እናበረታታለን የሚል ብዙ ጊዜ ሰምቻለሁ። ቃሉን በጣም ስለፈለኩት እሱን ደጋግሜ ሰምቻለሁና ማበረታታት ማለት የእውነት ሆኖ ማበረታታት ሲሆን አሁን የያዙትን ሲያጠናክሩት እኛም የበለጠ ለመስራት የተባለውንም ከንቲባችንም ቅድም ሲሉት እንደነበረ 100 ሰው ቀጥሮ ከዛ በላይ ቀጥሮም የተባለው ነገር አለ። እኛ አሁን እንደ ድርጅታችን መቅጠር ያለብንን መጀመሪያ ወረቀቱ ላይ ካለው በላይ ቀጥረናል። ግን ተጨማሪም ለመቅጠር ደግሞ እድሉን እንዲመቻች ከነሱ መሬት እየጠየቀ ነው። ኤክስፓንሽን እየጠየቀ ነው ያለ ነውና ያ ሲስተካከል በጥፍ መቅጠር እንችላለን። እኛም በደንብ መስራት እንችላለን። እነሱም ይሄንን ያዙትን አጠናክሮ የማገዙን ነገር ከነሱም ስለሚጠበቅ ይሄንን ያጠናክሩ እኛም እንሰራለን ለማለት ነው። አመሰግናለሁ። እሺ እጅግ በጣም አመሰግናለሁ። የአቶ ሰይፉ የቡራዩ ከተማ አካባቢ ጥበቃ ባለስልጣን ኃላፊ እርሶ ጋር ነው አሁን የሚከተሉ ሐሳብ። ቀደም ያቆምንበት አንድ ሐሳብ አለ እና እርሶና የተለያዩ ጥረቶች የእናንተ ተቋም እያደረገ እንዳለ ነገረውኛል። ምንድነው አሁን ለምሳሌ አካባቢ ጥበቃ ላይ በክለት የሚሆን የተለያዩ ነገሮች ቢፈጠሩ በቀጥታ እናንተ ተቋም የሚዘጋ ተቋም አይደለም። ልክ ነኝ አይደል?
ይሄ ተቋም የዚህን ይዚን ያል ችግር አለበት ብሎ ለሚመለከተው አካል ነው ሪፖርት የሚያደርገው ይመስለኛል። እንደዚህ ሪፖርት ስታደርጉ ተቀብሎ ተግባር ላይ ከመዋል አንጻር ምን ያህል ተጣጥማችሁ እየሰራችሁ ነው? እናንተ ምናልባት ሪፖርት እያደረጋችሁ ሪፖርቱን ተፈጻሚ የማያደርግ አካል አለ ወይ? እስቲ እሱ ላይ እናንሳ። አሁን ካለው ችግር አንጻር እኛ ሞኒተር እናደርጋለን እንቆጣጣራለን። ሰራተኛ ባለሙያዎች አሉ። በሳምንት 3 ጊዜ ፊልድ ወጥቶ ይመለከታሉ፣ ሙያዊ ድጋፍም ይሰጣሉ። በሚቆጣጠሩበት ጊዜ በሚከታተሉበት ጊዜ የሚያዩት ነገር ሪፖርት አለ። ያ ሪፖርት በማኔጅመንት አይተን ችግር ያለበት ይሄን ችግር አለበት ብለን ፊድባክ እንጽፍበታለን። ፊድባክ እንጽፍላቸዋለን። ያንን በዛ ፊድባክ መሰረት ማስተካከል ካልቻሉ ማስጠንቀቂያ እንጽፋለን። የመጀመሪያ ማስጠንቀቂያ ደረጃ አላቸው፣ ሁለተኛ ማስጠንቀቂያ፣ ከዛ የመጨረሻ ማስጠንቀቂያ እንሰጣለን። በፊድባኩ ካስተካከሉ አስተካከሉ፣ በማስጠንቀቂያ ካላስተካከሉ ደግሞ በማስጠንቀቂያ እንጽፋለን። በማስጠንቀቂያ ካላስተካከሉ የመጨረሻ ማስጠንቀቂያ ጽፈን ሁሉንም የሚመለከቱ አካል እናሳውቃለን ማለት ነው። እንደ ከተማም የሚመለከተውን አካል አሳውቀን ከዛ በኋላ ወደ እርምጃ እንሄዳለን ማለት ነው። እንደዚህ ያጋጠሙን አሉ። አሁን ራሱ አንድ ኮንክሪት የሚያመርት አለ፣ የቻይና ኩባንያ ነው። እዛ እኛ ከተማ አምርቶ አዲስ አበባ ነው እንትን የሚያደርገው፣ ግንባታ ለግንባታ ፍጆታ የሚጠቀመው። ያንን አሁን የመጨረሻ ደረጃ ላይ ደርሰናል። እነሱ ራሳቸውም ችግር እንዳለባቸው ደብዳቤ እንዲጽፉ አድርገናል። ደብዳቤ ጽፏል፣ ደብዳቤ ጽፎ አምጥቷል። ያንን ማያስተካክሉ ከሆነ የተወሰነ ቀን ሰጥተናቸዋል። ያንን ማያስተካክሉ ከሆነ የመጨረሻ እርምጃ ከሚመለከቱ አካላት እንደ ሴክተርም ተቀናጅተን እንሰራለን። የመጨረሻ እርምጃ ስንወስድ እንደ ሴክተር በሴክተር ጋር ተቀናጅተን የምንሰራቸው የጤና ከመዘጋጃ ቤት አንድ ላይ ጽዳትን በተመለከተ አብረን የምንሰራቸው አሉ። እርምጃ እንወስዳለን፣ ህጉም ይደግፈናል፣ አዋጁም አለ። ብቻችንም መዝጋት እንችላለን እንደ ሴክተሩ ማለት ነው። አዋጅ ስላለ አዋጅም ስላለ ይህንን የሚከታተል መዝጋት እንችላለን። ስለዚህ ያስተካከሉም አሉ። እንደገና ደግሞ የመጨረሻ ደረጃ ላይ ደረስነውም አሁን እንደነገርኩ ኮንክሪት የሚያመርቱ አሉ። ውስጥ ብቻ ሳይሆን ውጭ ማውጥቶ ችግር ያመጡ አሉ። በተለይ እኛ ከተማ ኢንዱስትሪ ፓርክ ያለው አለ፣ ታጠቅ የምንለው ታጠቅ ኢንዱስትሪ ፓርክ የምንለው አለው። እሱ የተሻለ ሆኖ ሌላ ደግሞ ቤቶች ጋር ከነዋሪዎች ጋር ተያይዘው ያሉ ኢንዱስትሪዎች አሉ። በተለይ ሁለት ሶስት ቀበሌ ውስጥ አለ። እነዛ አሁን ማኔጅመንት ላይ ችግር ካላቸው ማኔጅመንት ፕላን አላቸው። በዛ ማኔጅመንት ፕላን ካልሰሩ እንዳልኩ እንቆጣጠራለን። ስንቆጣጠር የመጨረሻውን እንትን እንጽፍላቸዋለን። በዛ እርምጃ እየሄድንበት ያለ ነገር አለ። ግን እኛ እርምጃ ላይ ብቻ አይደለም ትኩረት የምናደርገው፣ ሙያዊ ድጋፍ። ኦኬ፣ እሺ፣ አመሰግናለሁ አቶ ሰይፉ። እስቲ ግን እንደ ማጠቃለያ አንድ ደቂቃ ልስጡትና ለእናንተ ስራ መሳለጥ ሊሆን ይችላል የሚሉትን የሚያስተላልፉት መልእክት ካለ እድል ልስጡት። ለእኛ ስራ መሳለጥ በተለይ የአካባቢ ጥበቃ በዓለም በሀገራችን ብቻ ሳይሆን በከተማችን ብቻ ሳይሆን በዓለም ደረጃ ትኩረት ያለው ነገር ነው። ምክንያቱም የግንዛቤ ጥረት ሊኖር ይችላል ባለሀብቶቹ ጋር። ያንን እኛም በእቅድ ይዘናል። በአብዛኛው በዚህ በ2012 ዓመተ ምህረት የያዝነው ግንዛቤ ላይ ነው፣ ለባለሀብቶች ግንዛቤ መስጠት በዚህ ዙሪያ። ስለዚህ ግሪን ኢኮኖሚ በሀገራችን ለዓለማችን ብሎም ወሳኝ ስለሆነ ይህንን ተከትሎ እድገታችንም እንዲመጣ ባለሀብቶቹ በዚህ አጋጣሚ ባለሀብቶቹ በዚህ ላይ ትኩረት ቢያደርጉ። እሺ፣ እጅግ በጣም አመሰግናለሁ። እስቲ እንደ ማጠቃለያ አቶ ሰለሞን ፈዬ የቡራዩ ከተማ አስተዳደር ከንቲባ፣ እዚህ የተነሱ ሀሳቦች አሉ፣ እኔ አንድ ነገር ጨምርበታለሁ እሱ ላይ። ለምሳሌ ከአጠገብ ያሉት ባለሀብት ምን የሚል ነገር ተነስቷል። በከተማ ውስጥ ያሉት እነዚህ 400 ባለሀብቶች ቢቀናጁ ለቡራዩ ከተማ የተሻለ ነገር መስጠት ይችላሉ። ግን የከተማው መንግስት አላስተሳሰረንም
አስገዳጅ ነገሮችን አላወጣም። ወደ ስራ በሚገቡበት ጊዜ ይሄን የማህበራዊ አስተዋጽኦ ማድረግ ግዴታ ነው ብሎ ያስቀመጠው ነገር ስለሌለ እንጂ ቢያስተሳስረን የተሻለ ነገር እናመጣ ነበር የሚል ነገር ተነስተዋል። እሱ ላይ ምን አሰባችኋል? ምናልባት ከዚህ በፊት ሄዳችሁበትም ነገር ካለ ማንሳት ይችላሉ። ከዛ በተጨማሪ ግን እንደሚታወቀው እዚህ ሀገር ላይ አሁን ያለው ለውጥ ከመምጣቱ በፊት ቡራዩ አካባቢ ያለ ወጣት በብዙ መንገድ ጎዳና ላይ እንደነበረ ይታወቃል። ቅሬታዎች፣ ችግሮች ይኖሩበታል። ወጣቱ ለወጣቱ የሥራ ዕድል ከመፍጠር አንጻር በጥብጥም ችግርም በመክንያትም ሲነሳ ከመክንያቶች ሁሉ ትልቁ ምክንያት ተብሎ ብዙ ጊዜ የሚነሳው ሥራ አጥነት ነው። እና ይሄን ሥራ አጥነት ከመፍታት አንጻር ምን ሰርታችኋል? ይሄ ትላንትና አደባባይ ወጥቶ ድንጋይ የወረወረ ወጣት እናንተ ላይ የማይወረውርበት ምን ምክንያት አለ? ምን ሰርታችኋል? ለተባለው ኢንቨስትመንቱ የተያዘበት አካሄድ ስናይ ሁሉም መስፈርት አሟልተው በትክክለኛ መንገድ ነው የተያዘው ማለት አይቻልም። በተለይም የሰፋፊ ይዘው አለ የምንላቸው ኢንቨስትመንትን እንስባለን። ኢንቨስትመንት ለአንድ ሀገር ኢኮኖሚ በጣም ወሳኝ ስለሆነ ቴክኖሎጂ ያመጣል፣ ካፒታልን ያመጣል፣ የስራ እድልን ይፈጥራል የሚለው ስሌት ብቻ ተይዞ ነው የተሰጠው። በተለይም ኢንዱስትሪ መንደር ውስጥ ይህንም ማድረግ ግዴታ ስለነበረ አድርገውታል። እውነታው ግን ይሄ አልነበረም ውስጡ ያለው ማለት ነው። አንዳንዶቹ ከሊዝም ነጻ የወሰዱ አሉ። ለመንግስት መክፈል ያለባቸውን ሳይከፍሉም የወሰዱ አሉ። በጣም ሰፊ የሆነበት ምክንያትም ለዛ ይመስለኛል። በቁጥሩም በጣም ከፍተኛ ካሉት ከተሞች ውስጥ የመጀመሪያ ላይ የሆነው ቡራዩ። ሁለተኛው የስራ እድልን በተመለከተም ኢንቨስትመንት የሚለው ለአካባቢ ህብረተሰብ ሰፊ እድል ይፈጥራል ነው፣ ግን ለአካባቢ ህብረተሰብ ሰፊ እድል አልፈጠረም። የቀን ሰራተኛም ጭምር ከሌላ ቦታ ስመጣ ነበር። ሌላውም ባለሙያ ከሌላ ቦታ ከገበያ መርጠ ታመጣለ፣ ግን የጉልበት ስራ ሰርቶ የቀን ስራ ሰርቶ ለሚኖር ዜጋ የአካባቢ ህብረተሰብን መጥቀም ሲችል በደንብ አልጠቀመም። ሶስተኛው እዛ አካባቢ ያለ ህብረተሰብ ቢያንስ ለዚህ መሬት ለዚህ ኢንቨስትመንት መሬቱን ሲለቅ ቢያንስ ይፈናቀላል፣ የማህበር አገልግሎት ተቋማቶችን ያጣል፣ መንገዶቹን ያጣሉ፣ ለልማት ሲባል ይነሳሉ። ያ ሁሉ መካካስ በሚቻልበት መልኩ አልተሰራም። ይህን ለውጥ ከመጣ በኋላ ይህም ማስተካከል በተለይም ከተሀድሶ በኋላ ያለው ለውጥ ይህም ማስተካከል ላይ ነው በጣም እርምጃ ሲወሰድ የነበረው። አንደኛ ትርፍ የያዙ ሰዎች ወደ ስራ ያልገቡ ለምንድን ነው የሚለው ተለይቶ ቅድም ታደሰም ያነሳው 34ቱ ተቋርጧል። ሁለተኛ የአካባቢን ህብረተሰብ የማይጠቅም ኢንቨስትመንት አስፈላጊ አይደለም የሚል የመንግስትም ጽኑ አቋም ስላለ እንደ ከተማ አስተዳደርም ተሰርቶ ይሄ ተይዞ እየተሰራ ነው ያለው። ሶስተኛ በአካባቢ ህብረተሰብ ላይ መጥቀም ያለባቸውን ስላልጠቀሙ ለምን እንደማይጠቅሙ እና ማቅረብ ያለባቸውን ግዴታቸውን ያልተወጡ ባለሀብቶች ጋር እርምጃ መውሰድ ይቻላል አድርገን ማለት በ2011 ላይ 36 ኪሎ ሜትር የውስጥ ለውስጥ መንገድ ባለሀብቱ ዘንድሮ ለቡራዩ ከተማ ህዝብ መስራት አለበት ብለን 12 ሚሊዮን ብር ከነሱ መሰብሰብ አለብን ብለን እያንዳንዱን ጠርተን ማለት ነው አወያይተን ፎረም ማቋቋመን ከፎረም ውስጥ 10 ኮሚቴ ከነሱ መርጠን 13 ሚሊዮን ብር ሰበሰቡ። ይሄ ብር ትልቅ ነው ማለት አይደለም። መስራት የሚቻል ከሆነ ይቻላል ነው ይሰራል። 36ቱም ኪሎ ሜትር መንገድም ተሰርቷል የውስጥ ለውስጥ መንገድ። በሚቀጥለው አመት ደግሞ ከተማ ሁለት ቦታ ነው ያለው። አንደኛ ሶስቱ ቀበሌ ከተማ አስተዳደሩ ያለበት ነው። ሶስቱ ቀበሌ ደግሞ ማዶ ላይ ነው ያለውና ሁለቱን የሚያገናኝ 5 ኪሎ ሜትር መንገድ ባለመኖሩ 17 ኪሎ ሜትር የሚያዞር ዋና መንገድ አለ። ሁለቱን ኪሎ ሜትር ሁለቱን ከተሞች የሚያገናኙ 5 ኪሎ ሜትር ለመስራት ከተማ አስተዳደሩ እቅድ ይዞ በጀት መድበን ወደ አስፋልት እንቀይራለን የሚል እቅድ ይዘን የተወሰነውን ፐርሰንት ይዘን
እናስጀምራለን የሚል ክርዘናል። የተቀረውን ግን ባለሀብቱን አሰባስበን ግዴታቸው መወጣት አለባቸው ወደ ኢንዱስትሪያቸው የሚሄደው በዛ ስለሆነ መከፈል አለባቸው የሚል ክርዘን እናስከፍላቸዋለን የሚል ክርዘናል። በ2011ም ቢሆን በራሳቸው ተነሳሽነትም ኢንዱስትሪ መንደር ውስጥ አስፋልትም እየሰሩ አሉ። በራሳቸው መንግስትም ድጋፍ ብቻ አርጎ ተማስተዳደሩ አስፋልትም እየሰሩ በመሐበር እየሰሩ አሉ። በግለሰብ ደረጃም ስናይ ቅድም ያነሳው ቶፖሃ ሌላ ግራቭል መንገድ አይደለም እየሰራው ኮብልስቶን እየሰሩት ማለት ነው። ትልቅ ብር አውጥተው እንደዛም ባለሀብቶች አሉ እየሰሩ። ሌሎቹ ለምንድነው የማይሰራው ሲባል ሳፋፊ መሬት ያዙት ያላለሙት አብዛኛው መጋዘን ነው ያረጉት። ለመጋዘን ለኢንዱስትሪ ወስደው መጋዘን ላይ ሰርተው መጋዘኑን አሳልፈው ለሌላ ወገን የሚያከራዩ ባለሀብቶች አሉ። መጋዘኑ ምንድነው የሚለውን በ2011 ዋና ዋናዎቹን ፈትሸናል። ዘንድሮ ከተወሰደው አላማ ውጪ በማከራየት ለኢምፖርት ኤክስፖርት የወሰደውን ሌላ ስፔር ፓርት ያከማቹ ሌላ ደግሞ ለሌላው ያከራየ ከሚፈልገው አላማ ውጪ የሚውሉ አሉ። የሰራደለን ብትወስደው መጋዘን ስትሰራ ለፋብሪካ ወስደ 3 4 ሰው ነው መጥቀጥረው ዘበኛም ብቻ ነው መጥቀጥረው እና እንደዛ አይነት ብልሹ አስተራሮች አሉ። ማስተካከል ያለበት ይሄ ይሄ ነው ወዘንድሮ አመት ማለት ነው። ምን አልባ ከወጣቱ ጋር አንድ ደቂቃ ልስጥውተና ከወጣቱ ጋር እንደ ፕሪንሲፕል ክፍተት አለ። እንደ ህግም ብለን ስናነሳ የነበረው ባለሀብቶች ቢሆን እዛ አካባቢ ያለው ባለሀብት በተለይ መሬት ያዙ ባለሀብቶች ወይም አርሶ አደሮች አሉ። በጣም ሰፊ አርሶ አደሮች አሉ። አርሶ አደሩ መሬቱን ለምንድነው አሳልፈው ለሌላ ሰው የሚሰጠው ስትል ህጎቹ ክፍት አይደሉም። የሚከፈለው ካሳ ዝቅተኛ ነው። ለዛ ነው ተለ ብሎ የለቀቀ የሚሄደው መንግስት ከመቀማኝ ብሎ። አሁን መንግስት አዋጁን አሻሽሏል። ቅድሚያ ባለሀብቱ መልማት አለበት ነው። አርሶ አደሩ ወይም ባለይዞታው ወደ ኢንቨስትመንት መግባት አለበት ነው። የማይችል ከሆነ ግን ከአንድ ባለሀብት ጋር ተቀናይቶ 51% ካለው 49% ለባለሀብት ሰጥቶ መሬቱን መልማት ይችላል። ካልሆነ ደግሞ ሼር አሁን የሚገባው እሱ ማፈናቀል ሳይሆን ሼር ውስጥ ገብተው ከባለሀብት ጋር እዛ አካባቢ ማልማት ይችላል የሚል እቅድ አለ። እሱ በጣም ጥሩ ነው። አርሶ አደሩ በራሱ መሬት ላይ የሚያለማ ከሆነ መጀመሪያ የአካባቢን ወጣቶች የስራ እድል ለመፍጠርም በጣም ምቹ ሁኔታ ስለሚፈጠር ይሄኛውን ህግ ይዘን መከተል በጣም አስፈላጊ ነው የሚሆነው። እስከዛው ግን ያሉ ባለሀብቶችን የሚቀጥሩትን የሰው ኃይል ለይተን ፈትሸን ወደ ስራ የሚገቡበት እድል እያመቻቸን በየአመቱ 13000 12000 14000 ወጣቶች ወደ ስራ እየገቡ ናቸው ያሉት በከተማ አስተዳደሩ። ምናልባት ይቅርታ ላቋርጡትና እንደው አሁን የስራ ፈጠራው ከባለ ሀብቶች ጋር በተገናኘ ነው ለወጣቶቹ አይደል? አሁን ለምሳሌ አዲስ አበባ ከተማን ስትወስዱ 2 ቢሊዮን ብር ፈንድ ተለቆ ወጣቶች እንዲጠቀሙበት የተደረገበት አካሄድ አለ። እዚህ ከተማ ላይ ባለ ሀብትንም ሳትጠብቁ ከዚህ በፊት በተቃውሞ አልሞላልኝም ነገር ብሎ ጎዳና ላይ ለነበረ ወጣት የከተማ አስተዳደሩ ያሰበው ነገር አለ በ2012? አዎ ያው የኦሮሚያ መንግስት ነው በጀቱን የሚመድበው 3.5 ቢሊዮን ተመድቧል ፈንድ ማለት ነው። ከዚህ ፈንድ ውስጥ 44 ሚሊዮን ብር በእኛ ከተማ አስተዳደሩ ደርሶናል። 44 ሚሊዮን ብር ለብራዩ በጣም ትንሽ ብር ናት ካለው ወጣት ብዛት። ስለዚህ 44ቱ ስለማይበቃ ነው አንደኛ በብር ብቻ አይደለም ስራ አይደለም የምትፈጥረው ከብድርም ነፃ የሚሰሩ ስራዎች አሉ። ወደ ተቋሙም ገብተው ተቀጥሮ የሚሰሩም አሉ በመንግስት ደረጃ። ከዛ የተረፉት ደግሞ ባላቸው ትምህርት እና ሙያ ከኢንዱስትሪ ጋር እናገናኛለን ከሚል አንጻር ስለ ኢንቨስትመንት ስለምናወራ እንጂ በመደበኛ የስራ ጦትን የምንፈታበት መንገድ በበጀትም ነው ከበጀት ውጪ የሚሰሩ ስራዎች አሉ። በዘንድሮ አመት ቢያንስ 14000 ወጣቶችን ወደ ስራ እናስገባለን የሚል እቅድ ይዘን እየሰራን ያለ ነው። ለወጣቶቹ ከመጣው ፖለቲካዊ ለውጥ የተሻለ ውጤታማ የሚሆነውና ለሀገር ግንባታም ወጣቶቹ የስራ እድል ካላገኙ እንደ ሀገር መቀጠል በጣም አስቸጋሪ ነው የሚሆነውና ይሄ ማንንም የሚያሳስብ ጉዳይ ነው። መንግስትንም ወጣቱንም ባለሀብቱንም የሚያሳስብ ጉዳይ ስለሆነ በጋራ በቅንጅት ወጣቶችን
ወደ ስራ ማስገባት አላፊነት አለብን የሚል ሐሳብ ነው ያለን። እሺ እጅግ በጣም አመሰግናለሁ እንግዶቼ እዚህ ድረስ መጣችሁ እንደ አይነቱ ውይይት ከኔ ጋር ስላደረጋችሁ። ተመልካቾቻችን ሳምንታዊ ሰፊው ምህዳር ከቡራዩ ከተማ አስተዳደር ጋር የተገናኘው የተከታተላችሁትን ይመስል ነበር። ሳምንት ደግሞ በተለየ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ።